ፌዴራል ላይ ያላችሁ ሰዎች አላችሁ፣ ስለ ክልል በጣም የምትጨነቁ በጣም ስትገመግሙ መከራ የምታዩ ስራችሁን ስሩ። የተሰጠህን ስራ ሳትሰራ የሰው ስራ ለመገምገም አትሰቃይ። ክልል የራሱ ባለቤት አለው። እዚህ የተመደብክበት ቦታ ላይ ያንተን ስራ አብቅተህ ከሰራህ የትውልድን በርደን ተሸክመሃል ማለት ነው። ያንተ አይሰራም፣ ትገመግማለህ ሰው። ክልል ሆናችሁ እዚህ ፌዴራል ላይ የምትሰቃዩ ሰዎች ስራችሁን ስሩ እዛው። ሁሉም ስራውን ሲሰራ የስራ ድምር ትልቅ ነገር ያመጣል። እኛ የገምጋሚ ችግር የለብንም፣ የሰራተኛ ችግር ነው ያለብን። የሚገመግም ሞልቷል እዛ በፌስቡክ እና በምናምን። አሁን ምን ፈልገው የሚሰራ አፈር የሚነካ ጭቃ የሚነካ የማይሰርቅ ሰዓት የማያስር ጊዜ ኤክስትራ ታይም ኤፈርት የሚያደርግ ሰው ምን ፈልገው? ገምጋሚዎች፣ ይሄ ቦታ የእናንተ ቦታ አይደለም። ብዙ ጊዜ ታለፋችኋል። ቢኬርፉል ስራችሁን ስሩ። ባለቤት አለ ሁሉም። ከቻልክ አግዝ። ያ ነው ድልድይ የሚሰራው እንጂ ድልድይ የሚያሰፋ ተግባር ውስጥ ባንሳተፍ ጥሩ ነው። ለምሳሌ ልንገራችሁ፣ አርሶ አደሩን ተንታኝ፣ ሐኪሙን ተንታኝ፣ ኢንጂነሩን ተንታኝ። አሁን በጣም ከሚያሳዝነኝ የቲፒኤልኤፍ ባህሪ ሁሉንም ሶሳይቲ ፖለቲከኛ ማድረግ ቁጭ ብሎ ጠላቶቻችን እነንትና ብሎ 15 ቀን 20 ቀን 30 ቀን 40 ቀን መወያየት፣ በጉዳዩ ላይ ፍሬያማ አድርጎ ማሰብ። መወያየት ጥሩ ነው፣ እኛም እንፈልገዋለን። ግን ሁሉንም ሰው ነገር ሰንጣቂ፣ ጸጉር ሰንጣቂ ማድረግ እውቀት አይደለም። ሁሉንም ሰው ጡብ ሰንጣቂ፣ ዛፍ ሰንጣቂ፣ ማንጎ ሰንጣቂ ነው እንጂ ማድረግ ዝም ብሎ ነገር ብቻ የሚበላ ሰው አድርጎ የነቃ ደግሞ አድርጎ ማሰብ፣ ይህ መታረም አለበት፣ መታረም አለበት። ዋናው መደመር ለማረም የሚሰቃየው ነገር አክራሪነትን፣ አክራሪነትን ነው አበክረን ማረም የሚገባን። የብሔሩ ጉዳይ ቢቋጭና አማራ ብቻ ወይም ኦሮሞ ብቻ ወይም ደግሞ የሆነ አካባቢ ቢባል አውቶማቲካሊ ጅማና ወለጋ ጨዋታ ይጀምራል። ቢኮዝ ጅማ አመጋገቡ፣ አለባበሱ፣ አዘፋፈኑ ምናምን ያውና አንድና ያው አይደለም። ከወለጋ ጋር የራሱ ነገር ደግሞ አለው። ቋንቋ ያግባባዋል፣ በብሔር አንድ ነው። በእምነት ይለያያል፣ በካልቸር ይለያያል፣ በዘፈን ይለያያል። ያ ጊዜውን ጠብቆ ፖፓፕ ያደርጋል። አሁን ትልቁ ጋር ብትሄዱ የዛሬ ዘመን ልጅ የዛሬ ዘመን ልጅ እርግማን ብቻ ነው የምትሰሙት። ከዛሬ ዘመን ምንም ፍሬ አለ ብሎ አያስብም። የአሁኑስ አዲስ ትውልድ ይሄ ኦልዲሽ ሲስተም የማይገባው እንትን የፕራይቬት ታይም የማይገባው እራት አብረን እንዳይለኛ እንዴ ደግሞ እራት ምን ከሱ ጋር በላለሁ ብቻ ያን በላም ብሎ በጣም የሚያራክስ ወይም ወደ ታች ወይም ወደ ላይ ማለት ነው። አደገኛ በሽታ ነው ይሄ። በእድሜ ላይ ያለ የኔ ጄኔሬሽን ብቻ ፋይዳ ያለው ጥቅም ያለው ሌላኛው የማይበጅ ብሎ ማሰብ። የኔ ሃይማኖት ሊከበር ይገባዋል የተሻለ ነው ምናምን ሳይሆን የኔ ሃይማኖት ስልጣን መያዝ አለበት። ሃይማኖት የሚያስገባው መንግስት ሰማያት ነው። ቤተ መንግስት የሚያስገባው ፖለቲካል ፓርቲ ነው። ሃይማኖት አድራሻውን ትቶ ቤተ መንግስት ካደረገ ሃይማኖት ሳይሆን ፖለቲከኛ ነው የሚሆነው። ይሄ ነው ፖለቲካል ፈንዳመንታሊዝም የሚባለው። በማህበረሰብ ደረጃ ያለው የኔ ይከበር የኔ ይሻላል ኮምፒቲሽን ነው። ይሄኛው ግን በዛው ተቋም ውስጥ ሆኖ አቅጣጫውን ስቶ ሌላ ነገር መጠየቅ መፈለግ ነው። አራተኛው ጠቅላይነት ነው። ሁሉም እኔን ይምሰል ማለት። በጠቅላይነት ውስጥ ያለው በሽታ አንተ የኔ የምትለውን የሁላችን ነው ትላለ፣ የሁሉም ቫልዩ ነው ትላለ፣ የኔን ደግሞ የአንተ ብቻ ነው ትላለ። ይሄ በመሬት በስልጣን በምናምን ይታያል። ለምሳሌ አሁን መቼም ሴንትራል ኮሚቴ ሁላችሁም እዚህ ያላችሁ፣ እንደ ብልጽግና ዘመን የፌዴራል ስርዓት ኤክሰርሳይዝ የተደረገበት ጊዜ ኢትዮጵያ ውስጥ የለም። እኛ የኦሮሚያን ፕሬዝዳንትም የአማራን ፕሬዝዳንትም የቤኒሻንጉል ፕሬዝዳንትም የሶማሌም ከማገዝ ውጪ በእነሱ ስራ ውስጥ ገብተን መድብ ቀይርና አንልም። ያው እዚህ ስላሉ ያውቁታል። እነሱ 100% ስልጣን አላቸው።
በጀትም ያው እናንተ ብዙዎቻችሁ በፌዴሬሽን ተወሰናላችሁ ፓርላማ ያጸድቃል። እኛ አዲስ በጀት የለም እንደደለው እንደምታቁት ከመቼውም ጊዜ በላይ የፌዴራል ስርዓት ኤክሰርሳይዝ እየተደረገው አሁን ነው ኢትዮጵያ ውስጥ። ታዳ ሁሉም ክልሉን ያስተዳደረ ይያለ ምንድነው የሚያጣላው? የኔ ነው ያንተ ግን የኛ ነው ስለሚል ነው። ይሄንን ቫልዩ በደንብ ማየት ያስፈልጋል። አብረን መኖር የምንችለው ዲፈረንስን ሪኮግናይዝ ያ ሪኮግናይዝ ዲን ዲፈረንስ ግን ልዩነት የሚያመጣ የሚያበጣበጥ የሚያባላ የሚያከፋፍል መሆን የለበትም። እውቅና መስጠትና አብሮ መኖር የሚለውን በደንብ ማየት ያስፈልጋል። በየትኛውም ብሔር ውስጥ የምታዩት የብሔር አክራሪነት በባህል ደረጃ ኢንቶለራንስም ቢኖረው በቲንኪንግ ደረጃም ጽንፈኛ ቢሆን ወደ መግደል ወደ መደብደብ ወደ ማቃጠል የሚሄደው ግን ውስን ሰው ነው። በብሔርም ብታዩ በእምነትም ብታዩ ቲንኪንጉ ቢቀራረብም ጨክኖ ወደ ማጥፋት የሚሄደው ውስን ሰው ነው። ሁሉም በባህል ደረጃ በቲንኪንግ ደረጃ ያለው ዋልታ ይረገጥ አሳሰብ ወደ ድርጊት አይቀየርም። አንዳንዱ በአፍ ሊሳደብ ይችላል ሊቆጣ ይችላል ወደ መውጋት ወደ ማቃጠል ወደ መግደል የሚሄደው ግን ጥቂት ነው። ያን ጥቂቱን ማረቅ ነው ማስተካከል ነው የሚያስፈልገው ወደ ንግግር እንዲመለሰው ወደ አክሽን እንዳይቀየር። ኢትዮጵያ ውስጥ ብዙ ዲፈረንሶች አሉ በመልክ በቋንቋ በእምነት በዘረዘ በጣም ብዙ ዲፈረንስ አለ። ገመዱ ምንድነው? ኢትዮጵያዊነት። ያን ሁሉ ዲፈረንስ ትቼ ሶስት ዋና ዋና ልዩነቶች ብቻ ልመልከት። ሶስት ዋና ዋና ዲፈረንስስ ሃይማኖት፣ ብሔርና አውራጃ። እደግመዋለሁ፣ አውራጃ፣ ብሔርና ሃይማኖት። እያንዳንዱ እዚህ ያለ ሰው ለአውራጃ እውቅና፣ ለብሔር እውቅና፣ ለእምነት እውቅና የሚሰጥ ሴንቲመንት ያስፈልገዋል። ሊሸፍነው ቢሞክርም አለ። በኢትዮጵያ ታሪክ ሶስቱም ማነቶች በየተራ ጎልተው የወጡበት ጊዜ አለ። ብሔር በቅርብም በሩቅም የምታቆት ነው፣ ያው ጎልተው የወጣበት ጊዜ አሁንም የሚታይ ነው። ሃይማኖት የሃይላንድ ክርስቲያንና የሎላንድ ሙስሊም ኪንግደም በታሪካችን የሚታወቅ ነው። ሙስሊም ኪንግደሞች ነበሩ፣ ሃይላንድ ደግሞ ክርስቲያን ኪንግደሞች ነበሩ። የተዋጉበት ጊዜም አለ፣ የተስማሙበት ጊዜም አለ። አውራጃ አድዋ፣ ጎጃም፣ ወለጋ፣ ሸዋ የሚባል የለም። አሁን ሚስጥሩ ቀላል ነው። አውራጃ አለ። ትንሹ ዲፈረንስ የሚደበቀው ትልቁን ማንነት ስትይዝ ነው። አውራጃነት ዝቅ እንዲል ብሔር ስትይዝ ይደበቃል። ብሔር ግን ከጎላ ይበተናል። አሁን እኔና እናንተ ኢትዮጵያዊነትን ብንይዝ ልክ እንደ አውራጃው የብሔር ጉዳይ ዲፈረንሱ ቀስ ብሎ መሬት ይነካል። አሁን የለም አይደል? አለ። የብሔር ዲፈረንስ አለ፣ አውራጃ አለ። ግን ትልቁን እንያዝና ትንንሹን ቢኖርም ጥፋት የማያመጣ እናርገው። ኢትዮጵያ ውስጥ አውራጃነት ጎልቶ ዘመን መሳፍንት ፈጥሯል። ኢትዮጵያዊነት ጎልቶ ሰብሰብ አድርጎናል። ብሔር ጎልቶ ደግሞ እየነቀነቀን ይገኛል። አሁን እዚህ ጋር መደመርን ላምጣላችሁ። መደመርን ሸዋ ሁሉም ዩኒክ ባህሪ ያለው ግን ሸዋ አንድ ባህሪ ያለው ሸዋ ውስጥ ጋፋት፣ ጉራጌ፣ ኦሮሞ፣ አማራ ሌሎችም ብሔሮች አሉ። እነዚህ ጋፋት፣ ጉራጌ፣ ኦሮሞ እና አማራ ከ70 89 በፊት ኢትዮጵያን ማጽናት ኢትዮጵያን ማቆም የሚል ከፍተኛ የመደመር ፕሪንሲፕል የሚከተሉ ናቸው። ሸዋዎች ለዚህ ነው አድዋ ሲሄዱ የነበረው መነቃነቅ የመሩት እነሱ ናቸው። እዛ ውስጥ ኦሮሞ አለ፣ እዛ ውስጥ አማራ አለ፣ ጉራጌ አለ፣ ጋፋት አለ። ዘር አይደለም ጉዳዩ፣ አርበኝነት ስለሆነ። አሁን
Imagine ተደምሮ ኢትዮጵያን እንደዛ ያደረገው ሸዋ ሰሜንና ምስራቅ ሸዋ ይያለ አንድ እኮ ነው ሚስቱ ዛናች ባሉ ዛ ነው ይጣላል ይሄን ነገር ሰፕረስ ማድረግ ያስፈልጋል ማሳነስ ያስፈልጋል ትልቁን ነገር ይዞ በጋራ እንዲቆም ማድረግ ያስፈልጋል ወደዛ ካልወሰድ ነው ዲፈረንስ ሪኮግናይዝ ካላደረግን አይሆንም ሐረርጌ በብዙ ነገር በቀላሉ ጅማ ጋ በቋንቋም በእምነትም ሊዋሃድ ይችላል ሐረርጌ ከአንዳንድ ክርስቲያን ኦሮሞ አከባቢዎች በጣም በቀለለ ወሎ ጋ ሊዋሃድ ይችላል ምስልም በቋንቋ ይግባባም በእምነት ተሳሰራል የሆነ ጉዳይ ቢላላ የሆነ የሚያሳስር ጉዳይ አለ አሁን ወሎ አማራ ነው አረርጌ ኦሮሞ ነው ምን ያያይዘዋል እምነት ብሔር ሲደክም እምነት ይጠነክራል እምነት ሲዳከም ለምሳሌ እስልምናና ክርስትና ጅማና ወለጋ እንደሞ እንዳያለያይ ብሔር ያያይዛቸዋል አንደኛውን ይያዘ ኢትዮጵያን ያጸናል ምን ካደረግ ነው እውቅና ከሰጠ ነው ወደ አክራይነት ካልቀየር ነው አለብለን ተቀብለን በሰላም መኖር ከፈለግን የሚያሳስረን ገመድ ይሆናል አንዱ መዳከም ምችልባቸው አጋጣሚው ሲፈጠሩ አንደኛው ጉድኝት ይፈጥራል ስለዚህ እምነትም ኢትዮጵያን ያጸናል because እስላም ሁሉም ጋር አለ ክርስቲያን ሁሉም ጋር አለ ብሔርም በጣም ኢምፖርታንት ነው አውራጃን እንዳይኖር ያደርግልናል አውራጃም አይቀርም የራሱ ቴስት አለው ስለዚህ ለአውራጃም ለብሔርም ለእምነትም እውቅና ሰጥተን ትልቁን ቀለበት ኢትዮጵያዊነት ከጨመርንበት ከነእምነት ከነብሔር ከነአውራጃ በትልቁ ማቀፍ ውስጥ መኖር ትችላለህ እምነትም አይነካም አውራጃም አይነካም ብሔርም አይነካም ሰፈርም አይነካም ችግር የለውም ኦክና ንስት በኢትዮጵያነት ገመድ እንሰረው እምናርመው ይሄንን ጉዳይ ነው መታረም አለበት ያልነው አክራሪነት ነው የምን የማህበራዊም የፖለቲካም በድርጊትም ይገለጽበትን ካነሳም በኋላ ዋናው ዲፈረንስ ኦክና ቢያገኝ እንደ ሀገር የሚያጸናን ደግሞ ኦክና ንስት ነው ቪክቲም ሁድ ሜንታሊቲ ቪክቶሪየስ አያደርገንም አያደርገን እኔ ተጠቃው እኔ ብትል ታለቅሳለህ እንጂ አታሸንፍም ከቪክቲም አስተሳሰብ ወጣ ብሎ ቪክቶሪየስ መሆን ጥፋትን ብቻ ሳይሆን ልማትን ማየት ይጠይቃል ውድቀትን ብቻ ሳይሆን መነሳትን ማየት ይጠይቃል አሁን ብዙ ሰዎች አሉ ታጋይ ነን ይሉና ወጥች ተቸግረናል መሞት አለብን ይላሉ ገና ሳይጀምሩስ በቃ መሞትን አውጇል ይሞቱታል ማሸነፍ አለብን አይደለም አዋጁ ራሱ መሞትን ጀብደኝነትን ነው ትግል የሚያረጋው ጀግኖች መሞት አለብን አይደለም ይሉት ጀግኖች ህልማችን መሳካት አለበት ቪዥናችን መሳካት አለበት ያ ቪዥን እንዲሳካ እንቅልፍ ማጣት ካለብን እናጣለን ገንዘብ ኮን እናዋጣለን ደም ኮን እናፈሳለን አጥንት ኮን እንከሰከሳለን ግን እናሳካለን ይላል ይሄ ጀግና ነው ጀብደኛስ ሞታለው ይላል እሱ ሲሞት የተሳካ ይመስለዋል እሱ ይሞታል እንጂ አይሳካም ነገርየው ጀብደኛ አንሁን ጀግና አንሁን ጀግና አገር ይወዳል ጀግና ለዓላማ ይቆማል ጀግና የሰው ልጅ ከመሞቱ በፊት ያለመውን ያሰበውን አስፓይር ያደረገውን ማየት እንዳለበት ያስባል ጀግና ይስቃል ጀግና ያለቅሳል ጀግና ይራራል ጀብደኛ ከሆንክ ግን ዝም ብለህ በቴስታ ነው ይሄ ደግሞ በሚጠቃውም በሚያጠቃውም ጥፋት ያስከትላል ለሚሳካ ነገር የምንተጋ ሆነን ይሄንን ማረም ይተበቅብናል አንደኛ ምን ገነባው ህብረ ብሔራዊ አንድነት ነው በምን ባስተዳደር
በቋንቋ በማንነት ያለን ልዩነት በአንድ መኖር እንደምችል መገንባት አለብን። በብሔር መለያየት በቋንቋ መለያየት በመልክ መለያየት ችግር የለውም። የጋራ የሆነ ቫልዩስ የጋራ የሆነ አውድ ከፈጠር መኖር እንችላለን። አሁን እኛ ብሔርተኛ አትሁኑ ስንል ያንተን ዘር ያንተን ማንነት ያንተን የመጣህበትን ቋንቋ ባህል ጥላ አይደለም፣ እውቅና ያስፈልጋል፣ ክብር ያስፈልጋል፣ ማንነቱ መታወቅ አለበት። የብዙዎች የትግል ውጤት ነው። ነገር ግን ወደ ሰባዊነት እደግ። ካንተ ብሔር ውጭ ካለው ሰው ጋር ለመኖር ለመስራት ለማደግ ዝግጁን እንደ ሰው ወደ ሀገራዊነት ደግሞ እደግ። ቢኮዝ ኢትዮጵያ የብዙ ብሔሮች ብሔረሰቦች ሀገር ስለሆነች የራስን እንድትጠላ እንድትንቅ ሳይሆን ያንተን ወደ ሰውነትና ወደ ሀገር ብታድግ ከፍ ብትል ጸቡ ግጭቱ ይቀራል። ወደ ብልጽግና ለመሄድ እንችላለን። ሁሉም ሀገር ደግሞ ይሄ ዲፈረንስ አለ። ወደ ሀገራዊነትና ወደ ሰባዊነት እንደግና አርበኛ እንሁን። ሰው ምን ወድ የምናገለግል የምንሰራ የምንታመን ስንጦር የሚጦረን ትውልድ የፈጠርን እና የማናፈር እንሁን ነው። አሁን ችግሩ እናንተ ገምጋሚ ናችሁ። ባንተ ዞን እርሻ የለም፣ የሰው እርሻ ስትገመግም ትውላለህ። ባንተ ዞን ሰርቪስ የለም፣ ግምገማ ጥሩ ነው፣ መጀመሪያ ግን ስራው ኑሮ አንተ በተሰጠ ኃላፊነት አድርገውና እኔ እንኳን ይሄ ያለኝ እኔ ምሰሉ በል። አንተ ጋር የሚታይ ነገር ሳይኖር ሌላውን ብትገመግም ምን ትርጉማል? እኛ በታሪክ እንጣላለን። አክሱም ብዙ ዶክመንቶች አይቻለሁ። ምንም ዶክመንት ባላይም ግን አክሱም የሁላችን አባቶች የሥራ ውጤት ነው። ህዳሴ የኢትዮጵያ ሁሉ ገንዘብ ዕውቀት የተሰብስቦ የሄደበት ፕራይቲ ስለሆነ ዛሬ ሁሉም ሰው አለበት። የሞተም አለ፣ የቆሰለም አለ፣ ሁሉም አለ። የቤኒሻንጉሉም ነው፣ የትግራዩም ነው፣ የአፋሩም ነው። አንድ ሲግኒፊካንትሊ ለታሪክ የሚቆይ ስራ በአንድ ሰፈር ሰው ብቻ ሊሰራ አይችልም። የዛ ሀገረ መንግስት አለ ሚሊዮን ጭንቅላትና ገንዘብ ሰብስቦ ነው የሚሰራው። አክሱም አሁን አክሱም ከተማ ስለሚገኝ፣ ላሊበላ ላሊበላ ስለሚገኝ፣ ሐረር ግን በሐረር ስለሚገኝ፣ ሶፍመር ባሌ ስለሚገኝ የኔ አይደለም ብለህ አትጨነቅ። የአባቶችህ የላብና የደም ስራ ውጤት ነው። ህዳሴም ነገ ለሁሉም ኢትዮጵያዊ እንደሚሆነው ታሪክ ላይ ከምንጣላው በላይ የሚያቀራርብ በጣም ብዙ ነገር ስላለ እሱ ለድቤል እናርግ። አሁን አፋር ምድር ላይ እንደዚህ አይነት ድንቅ ውበት ያለ ላይመስል ይችላል፣ ግን አፋር እንዴት የሚያምር አገር መሰለ። ግን ያቃጥላል። ሙቀቱን ችለህ ውበት ታደንቃል። ሰሜን ተራራ ብትሄድ ዳገቱ ዳገት የሚያልቅ አይደለም፣ ያንን ችለህ ታደንቃል። በየቦታው የሚደንቅ ነገር አለ። የማድነቅ አቅም ግን እኛ የለንም። ደርሶ የምናደንቀው የዱባይ ህንፃ ከሆነ ብቻ የዛ ሀገር ህንፃ ከሆነ ብቻ የኛ የሆነውን ነገር የማድነቅ ብቃት የለም። እኔ ብቻ የምንል አንሆን። አሁን ያለው በሽታ እኔ ብቻ፣ ሁሉ ነገር እኔ። ኃላፊነት አለብህ እየሞተ ያለውን ሰው ለማዳን። እሳት የምናራግብ መሆን የለብንም። ሰላም የምናመጣ መሆን አለብን። እየተራበ ያለውን ለማዳን አርያ ሆነን አፈር ነክተን ልማት ማምጣት ይኖርብናል። በሐሳብ ብቻ የምንግባባ ሳንሆን በተግባር በሚታይ ነገር የምንግባባ መሆን አለብን። እባካችሁ ይሄ ሲዝን ያመልጠናል። በስምንት ሰዓት ስራ ኢትዮጵያ መቀየር አንችልም። እኛ ተክተን ልጆቻችን የማይለምኑባት ኢትዮጵያ ለመፍጠር ዊን ዩርሰልፍ ራስህን አሸንፍና ስራህን ስራ። ዝም ብለህ ሰደቡኝ ረገሙኝ ምናምን አትበል። ለመሰደብ ተፈጥራለህ አንተ። ትሰደባለህ፣ ትረገማለህ፣ ምን ትላለህ፣ ግን ስራ። ያ ስራ ዘመንህን በሙሉ ሲመርቅህ ይኖራል። ችግር የለውም። አሁን ባለው ንፋስ ተወስደን ሳንሰራ ጥፋት እንዳናመጣ ኃላፊነት አለብን። የጀመርነውን ነገር አድምተን ውጤት ለማምጣት በስራ ለማሳየት እና ኃላፊነት አለብን። አርበኞች እንሁን፣ አገር እንውደድ፣ ስራ እንስራ፣ ውጤት እናምጣ። ውጤት ካመጣህ በአንተ ዞን ውስጥ በቂ ስንዴ፣ በቂ አቮካዶ፣ በቂ ቡና ከተመረተ
ወይም ያንተ ዞን ያለውን ነገር ህዝብ አስተባብረ ከሰራ እና ውጤት ካመጣ እኔ ባላመሰግንም ብልጽግና ባያመሰግንም ህዝቡ ስራህን ያቃል። እንደዛ አይነት ግለሰቦች አሉ እናንተ ውስጥ። ግን ሁላችንም ወደዛ እንደግ ለመጠየቅ ብቻ ለመገሰጽ ለማረም ብቻ ሳይሆን ራሳችን ለመጠየቅ እንዘጋጅ። ምን ያደረኩ ነው ብለን ራሳችን እያንዳንዱ ራሱ ሲጠይቅና ምላሽ ሲያገኝ ኮሌክቲቭሊ የላቀ ነገር እናመጣለን። ሀገር እንስራ፣ ቶሎ እንስራ፣ ትልልቅ ነገር እንስራ፣ በንጽህና እንስራ። ያ ትውልድን የሚጠቅምና እኛንም ደግሞ የሚያስጦረን ስለሚሆን ጥሩ ተጧይ ለመሆን ዛሬ ጥሩ ሰራተኛ እንሁን። እኛም እንሰራለን፣ እናንተም ስሩ። አሁን ያለው ቂያቂያታ ሁሉ ጸጥ ይላል። የጊዜ ጉዳይ። ተቋማትን ገንባ፣ እንበርታ። የበለጸገች ኢትዮጵያን ለልጆቻችን እናስረክብ።